ካርታለው ያው ሸጣው በሌላ ሄደው ያው ስሜቱ በጣም ከባድ ነው ለመግለጽ እንኳን ይከብዳል ግን ያው እናት ምንም ብትሆን ከጉንስቱ የሆነ ተስፋ ነገር ይኖራል በቃ እኔ ልጆችም እንደምታዋቸው ያሳጡኝም ሰፋፊም ልብስ ስለሚለብሱ እርጉዝ መሆኗንም እኔ ቀና ብዬ እንደዚህ መሆንም አላይም ልጆችም ጭንቅላታቸው እንዳይቀረጥብኝ እያልኩ የሆዴን አውጥቼ አላወራም ከብደኝ ለዛ ነው ተቀበሌ እንደውም አካባቢው ነው ድገፍ ዋይዞሽ የሚበሉትንም የሚጠጡትንም የምንካፈለው እንጂ ወጣቱ የዚህ ሰፈር ሰው እንጂ ቀበሌው ምንም አላረገልኝ ያው የኢትዮጵያ ህዝብ ያለንን ሁኔታ አይቶ ተመልክቶ እንዲያግዘና ያለንበት ሁኔታ በቤት ጦት የቆመ መኪና ውስጥ ነው ያለነው ደንቦችም መጥተው ፖሊሶችም ሲያስፈራሩን እንኳን ለልጅ ቆሻሻም ጠጋለሁ እነኝህም ልጆች ነገ አድገው አገር ገዥ ይሆናሉ እንዴት እኛ በቃ እንጠየቅበት ብለው ወጣቶቹ ገንጥለው ገቡ ተቆልፎ ነበር ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ዋላችኋል አንዲት እናት ከሰባት ልጆቻቸው ጋር ጎዳና የወጡትን እናት ልናስመለክታችሁ ወደ ቦታው እየተጓዝን ነው የምንገኘው ቦታው አውቶቡስ ተራ አዲሱ ሚካኤል ተብሎ የሚጠራው አካባቢ ነው ልዩ ቦታው ደግሞ ጫኔ ጋራጅ በጣም የሚያሳዝኑ እናት ናቸው እንድትከታተሉ ጋብዘናል በነገራችን ላይ መሪናችን አዲስ አበባና የተለያዩ ቦታዎች ላይ ጥያቄ ታቀርቡልናላችሁ ለሁላችሁም ባለሞናችን ይቅርታ እንጠይቃለን ለምን የኛ አቅማችን ውስን ነው ማንንም ድጋፍ የሚያደርግልን አካል የለም በራሳችን ነው በመላው ኢትዮጵያ እየተንቀሳቀስን እንደዚህ አይነት ፕሮግራሞች ሰርተን ወደናንተ የምናቀርበው ማለት ነው አዳዲስና አነጋጋሪ መረጃዎች ሲኖራችሁ በ0911 65 67 79 ደውሉልኝ መልሼ ወደናንተ አደርሳለሁ ዩአብ ፍቃዱ የካሜራ ባለሙያችን ነው እኔም ተሻገር ጣሱ አስተናግዳችኋለሁ አብራችሁን ቆዩ መልካም መሆን ለራስ ነው መልካምነት መልሶ ይከፍላልና መልካም አመሰግናለሁ እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስዎትን ያስተዋውቁልን እኔ ያው ማለት አልማዝ ተክለጻድቅ ቁምላቸው ባላለሁ የት ነው የተወለዱት የተወለዱት ይፋት ሸዋ ውስጥ ነው መቼ እንደተወለደ ያስታውሳል መቼ እንደተወለደ አላስታውሰውም ግን ያው እድሜም ያው በእድሜ ነው እንግዲህ ይቆጠር ይችላል 43 አመቴ ነው ወደ ትዳር አለም ውስጥ መቼና እንዴት ነበር የገቡት የነበረው እንግዲህ በትዳር አለም የገባሁት የመጀመሪያ ልጄ ናት እሷ ያው ማለት እድሜዋን በእሷም ልሄድ ያዲግ ሲገባ የዛን ጊዜ ገና አንድ 3 አመት ነው እና በዛው እንደገባው እሷን ሰው ቤት እየሰራው ተሰው ቤት አለም ይብቃን ብለን ጎረቤት ነበር ለየነ እሷ አባት እኔ እና እሱ በዛን ጊዜ ነው ትዳር የመሰረት ነው ወደ አዲስ አበባ ስመጪ ነበር የመጡት የነበረው በስንት አመታቸው ነው እነሱ የሃዲጎች ወደ አዲስ አበባ የገቡ ጊዜ በቃ በዛን ጊዜ ማለት ነው እዚህ የገባሁት እነሱ ግንቦት 20 ነው የገቡት እዚህ እነሱ ሲገቡ ግንቦት 20 የዛን ጊዜ አመት አንድ አመት ተሶስት ወር ነበር እነሱ ሲገቡ በመስራ ላይ ነበር የዛን ጊዜ ሰው ቤት ነው የምሰራው የዛን ጊዜ ሰው ቤት ነው የምሰራው ባለቤቱስ ነበር የሚሰራው እሱ ምንም ስራ የለው ተአስተማሪ ነበር የሱ አባት ያው ትምርቱን ጨርሶ አስተማሪ ቤት ለቤት ነበር የሚያስተምረው እንጂ ስራ የለም እና በዚህ እንትኑ የለም እና እንትን ሲለኝ ታንድ ሁለት ይሻላል ብዬ እሷና እነሱን እንትን ስል የእነሱን አባት እንትን አልኩ ትዳር ያስኩ ተዛ
የነሱም አባት ያው ሲሞት የነኝን አባት ደሙ ባሰበኝ ሲብሰበኝ ሰው ቤት ጨረሰኝ ጉልበቴን ሲጨርሰኝ እሺ ብዬ ገባሁ አገባሁ የነኝን አባት ያው እሱ ጥሎኝ ጠፋ። እሱ ቤት ነበረ የምትኖር ነበረ? አዎ። ቤት አካባቢ ማለት? ይኸው እዚሁ ነው፣ እዚሁ ሰፈር ነው። ምን ያህል ጊዜ ምን ያህል አመት ነው? አረረ ህፃን ሆኖ ነው እነኝ እዛ ቤት የገባሁት። እዚ እነኝ ህፃን ሆኖ ህፃን ሆኖ ነው እዚያቸው የገባሁት። የባለቤቱት ቤት ነው? አዎ። ካርታ አለው? የነኝ አባት ማለት ነው። አዎ ካርታ አለው። ያው ሸጠው በሌላ ሄደው በላይ ላይ እሱ ላይ ላይ አሁን እዚህ ሁለት ወር ሙሉ እዚህ ውስጥ ቁጭ አልኩ። በቃ ማን ይሸጠው? የእነዚህ ቤተሰባቸው ዘመዶቻቸው ማለት ነው። የባሉት ቤተሰቦች እዚሁ ግማው ሁለቱም አለ። አሁን እነሱ ሸጠው ሲሄዱ ቤታችን የአባትና የእናታችን ቦታ ነው ልቀቂ ሲሉኝ፣ የሰው ንብረት መቼ ዝም አልልም አልታገልም፣ ውጭ ሲሉኝ እሺ ብዬ አስረክቤያቸው ወጣ። የልጆቹስ ድርሻ እንዴት ነው ብዬ ስል፣ ወጥተሽ መከራከር ትችያለሽ፣ ማቆ ነገር የለም አለ። ተዛ ወጣውና እዚህ ሜዳው ላይ ስፈስ፣ እዚህ ጋር ይኸው አሁን ስትወጡ ታወታለሁ፣ ሸራ ገዙ፣ እንጨት አመጡ። ወጣቶቹ ሲሰሩ ከለከሉኝ፣ እንትኖቹ ደንቦቹ። ተዛ እዚህ መኪናው ወጣቱ ሰብሮ በሞ በአጃክስ አጥቆ ጋዜጣ ገዛዙና አለባበሱ እዚህ ገባ። የቆመ መኪና ነበር? አዎ፣ ረዥም ጊዜ የቆመ ይሄ መኪና። ለዛ በቃ ወጣቱ ደንቦችም መጥተው ፖሊሶችም ሲያስፈራሩን፣ እንኳን ለልጅ ቆሻሻም ጠጋለሁ፣ እነኝህም ልጆች ነገ አድገው አገር ገዢ ይሆናሉ፣ እንዴት እኛ በቃ እንጠየቅበት ብለው ወጣቶቹ ገንጥለው ገቡ። ተቆልፎ ነበር መኪናው ማለት ነው። ይህ መኪና እንትን ወጣት ምናምን ገብተው ጫት ምናምን እንትን ሲሉበት፣ በዛ ምክንያት ፖሊሶቹ ቆልፈውት ነው። በዛ ምክንያት እዚህ ገባ። ስንት ልጆች አሉት? ያው እነኚህ በሙሉ ልጆች ናቸው፣ ሰባት ማለት ነው። ሰባት ልጅ ይዞ ጎዳና መውጣት አይከብድም? ይከብዳል። ምን ላርገው? በዚህ ወዴት ይዣቸው ነኝ? ወዶም አይደለም ሰው የሚሰደደውም ልመናም የሚወጣው። እኔ ደግሞ ተልመናም እነኝህም ልጆችን ይዤ አስፋልት ላይ እንትን ተምል ብዬ የተወለዱበት ያደጉበት ሰፈር እንትን ተሚሉበት ብዬ እዚሁ የዚሁ ልሙት ብዬ እዚህ ገባሁ። ያው ምን ላርጋቸው? እንኳን ሰባት አንድ ሰው ማሳደግ ማለት ይከብዳል። ምን ላርጋቸው? አስቸጋሪ ነገር። እኔ ለመናገር በጣም ቅር ይለኛል፣ ድሳንም ያንሰኛል፣ ቃላትም ያንሰኛል፣ ያጥረኛል። ቀበሌውስ ምን ድጋፍ አደረገልኝ? ቀበሌ ምንም ድጋፍ አላረገልኝም። ምንም አላረገልኝም። ምንም አላረገልኝም። መጥተው እናይሻለን ነው እንጂ ምንም ቀበሌ ድጋፍ ተቀበሌ እንደውም አካባቢው ነው ድጋፍ ዋይዞሽ የሚበሉትንም የሚጠጡትንም የምንካፈለው እንጂ ወጣቱ የዚህ ሰፈር ሰው እንጂ ቀበሌው ምንም አላረገልኝ። እናይሻለን፣ ቆይ እስቲ መተን እናያለን። ምንም አያረጉልኝ። መልካም አመሰግናለሁ። እስቲ ለተመልካቾቻችን ስምሽን አስተዋውቂልን። እሺ፣ በመጀመሪያ አመሰግናለሁ። ስሜ ህይወት መክብ ይባላለሁ። የአልማዝ የመጀመሪያ ልጇ ነኝ። እስቲ ስለ አስተዳደግሽ አጫዎች፣ በተለይ ማዘር እናትሽ ሰባት ልጅ ይዛ ማሳደግ በጣም ከባድ ነው እና እስቲ ስለ እሷ ንገር። ያው እናታችን ያሳደገችን የሰው ቤት ልብስ በማጠብና እንጀራ በመጋገር ነው። እኔም ለዚህ ያበቃችኝ የዩኒቨርሲቲ ተማሪ ነኝ። እዚህ ያደረሰችኝ እሷ ናት። ምንም ነገር ሳይጎልብኝ ለዚህ ያበቃችኝ እሷ ናት። የት ነው የምትማሪ? የምማረው ወላይታ ዩኒቨርሲቲ። በምን ዲፓርትመንት? ያው የመጀመሪያ አመት ስለሆነ ፍሬሽማን ኮርስ እየወሰድን ነው።
አፓርትመንት ገና አልመረጥም። እንዴ ዩኒቨርሲቲ መጀመሪያ ላይ ስትሆኚ ያስቸገረሽ ነገር የለም ማለት በገንዘብ ችግር ሊሆን ይችላል? ያ ብዙ ቻሌንጅ ይኖራል፣ ግን ያ ያላተን በመላክ ምናምን ነገር እዚያ ድርሳኛለች። አሁን ደግሞ ከዛ ቤት ወጣችሁ ባውሳት እዚህ ነው የምትኖሩት እና እስቲ ስሜቱን ፊሊንጉን እስቲ ለተመልካቾቻችን ንገር። ያው ስሜቱ በጣም ከባድ ነው ለመግለጽ እንኳን ይከብዳል፣ ግን ያው እናት ምንም ብትሆን ከጎን ስትሆን የሆነ ተስፋ ነገር ይኖራል። እና በቃ ምንም ቢቸግረን የተሻለ ነገር አለን ብዬ አስባለሁ። ከባድ ነው ያለው ነገር እናንተ እንደምትመለከቱ። ከዚህ በኋላ የተሻለ ነገር ይመጣል አስባለሁ። እንግዲህ ምን ላርከው? እናንተን ደግሞ እግዚአብሔር ይስጣችሁ። እናንተን ጣለልኝ ደግሞ እናንተን እድሜና ጤናችሁን ይስጥልኝ። ክፉ አይንካብኝ። እንግዲህ ምን አረጋዋለሁ? ምንድን ነው የሚሰሩት? ልብስ አጥቤ እንጀራ ጋግሬ ነበር። አሁን የሚያሳጥበኝም የለም የሚያስጋግረኝም የለም። አሁን እዚህ ጋ የምታይ ቲማቲም እና ድንች እሱ ነው በቃ። ሌላ ምንም የለኝም፣ ምንም ነገርም የለኝም። ማበላውም ማጠጣውም ያው ሰው ወደኋላ አይልብኝም። ያመጣው ደረቅም እርጥብም ብለው ድርቆ ሲያመጡልኝ፣ በርበሬም ሲያመጡልኝ ያን ሰርቼ ነው የምሰጣቸው። ሌላ ምንም ስራ የለኝም። ገቢ ምንም የለኝም። ኮሮና አሁን ከገባ በርካታ ወራት አስቆጥሯል። በርካታ ሰዎች ስራ የሚያጡባቸው ሁኔታዎች አሉ። ከዛ አንጻር ልጆችንስ ምግብ ለማብላት የተቸገሩበት አጋጣሚ የዛ ተዛ ምንም እንትና የአካባቢውን ሰው ነው እና ለአካባቢው የተወሰነ ዱቄትና መኮረኒ ብለው ወጥተው ነበር ወጥተው በዛ ሰጥተውኛ 5 ኪሎ በስተቀረ ምንም አላየሁም። ተዘውዲ ምንም እርዳታም በየቦታው ሲያገኝ እሷም ያው በቅድም እንዳልኩ በስድስተኛ ክፍል ናት። ጥቃት ደርሶባት ነው። ሰው የወለደው ወዴት ይጥላል? ይዤዋለሁ። ምንድነው የወለደው? ጥቃት ተደፍራ ቤት ነው ማለት ትምህርት ቤት ነው ተደፍራ ነው። የእሷ ልጅ ነው ይሄ። አዎ የእሷ ልጅ ነው። ሰው እንደውም ምንም በዛን ሰዓት ምንድን ያለኝ እንዴት ሆነሽ በላይሽ ላይ መጥቶ ምን እንዲህ ልታረጊ ነው ያልኩት። አንተ ወዴት ትጥለዋለህ? የዘርህን ወዴት ነው የምጥለው? ወዴትም አጥለው። ስለዚህ ያው ተኑ ጋራና ምበላውን ትበላለች። ታጣም እንተኛታለን እዚችው ፍራሻችን ላይ። ተማሪን ይደፈራት ወይስ እንግዲህ እሷ የምትለው ነይ ቻርጅ ላርግልሽ ስልኬ እንዳሁን መብራት ይሄዳል ቻርጅ ላርግልሽ ብሎ ያን ሰው እናውቀው ነበር። እዚያ አካባቢ ነው ትንሽ ራቅ ይላል። ተዛ ወስዳ እንትን ስታስደርግ በዛን ሰዓት እዛ ነው አፍኑን እንትን ደፈረኝ አለኝ። በዛን ሰዓት ደግሞ አልነገረችኝም። እኔ በቃ እኔ ልጆችም እንደምታዋቸው አያሳጡኝም ሰፋፊም ልብስ ስለሚለብሱ እርጉዝ መሆኗንም እኔ ቀና ብዬ እንደዚህ መሆንም አላይም። ልጆች ልብስ ማጠባት አገኘው መሮጥ ነው። ማታም ተመጣው ቡና እናፈላለን ቤታችን መተኛት ነው። አላቅም አሁን እንዳሁማ ስመጣ መስከረም 20 አረ ምንድን ነው የልጅሽ ነገር ምሰማው አሉኝ። ምንድን ነው ስል እኔ እንደውም የቤቱን መስሎኛል። አረ የቤቱን አይደለም አሉኝ። የልጅሽ የትኛዋ ልጄ? እኔ ትልቋን ነው የምጠብቀው። የትኛዋ? ቀዩ። አይ የወሬ ወሬ ተሰፈርሽ መጥቶ አካባቢው ሲያወሩ ሰምቼ ነው ሲሉኝ ብቻ እንደ እርጉዝ ናት ሲሉኝ ወደኋላ ስንጠይቃት እከሌ ነው አልላችሁም ዝም ምን ያለችን ይኸው ልጅም አለች። ስጠይቃት ቢጃማ ስለምለብስ ነው
ምን የስ እርጉዝ ሆኛ ያያችሁኝ አለች። እኮ ስላት ስንጠይቃተው ምንም ሰሊው ምንም አለችን ካደችን ስክደን በኋላ ምርመራ ወስደን ስንመረመራት ስናስመረመራት የሰባት ወርና የስምንት ወር እንደዚህ ነው። እስከዛ ድረስ አታቁም አላቅም። ምን ልጅ እንዴ ሰፋፊ ልብስ ነው የምለብሰው እኔ አላይ ምን መሮጥ ልብስ አጠባም ተተባለ መሮጥ ነው እና እኝህን ምን ላርጋቸው መንታ ናቸው ምን ላርጋቸው ያው ተዛ ስመጣም መተኛት ይደክመኛል። እግሬ እያነከስኩ ነው የምሄደው። በዛም ደግሞ ራሴን ያዞረኛል። እንደዚህ ቀና ብዬም ልጆችን አላይ። በዛ በዛ ምክንያት ነው እንጂ እኔ ልጆች እንደዚህም በአቅም አኖሮም አንድ መላመል ነበርም ለሷም ራሴም ሸክም አትሆነኝም ነበር። ለራሴም እንትን አትለኝም ነበር። በጣም እየከበደኝ ነው። አሁንም አላባት ማሳደግ ማለት እስታሁንም እሷ እንዳትጨነቅ ብዬ ነው ያላስጨነቅኳት። ተቸግሬው እንድቸገርም ብዬ ያልኩት እናት አጥልም ሌላው ቢጥል እና ደግሞ እስቲ አድጎም አላማ ይኖራል ብዬ ነው ተቸግሬም ማስቸግራችሁም እናንተ። ለዛ ነው ምን ላርጋት ግራ ሲገባኝ ነው ሲጨንቀኝ የወለደውን ወዴት ይጥላል ዝም ብዬ የበላሁትን ትበላለች የጠጣሁትን ትጠጣለች። ይኸው ለዛ ነው ልጁ ላይ እንዴት ነው ከሴቶችና ህጻናት ጉዳይ ጋር ተነጋግራ ክስ ስለምመስላል መስርቻለሁ። ያው መስርቼ እኔ ምንም ስላልቻልኩ ለልብስ አጠባውም ለሁሉም እኔ ሆነኝ የምሮጠው እናንተ እንዳረጋችሁ አድርጉ ብያቸዋለሁ። መንግስትንም ቢሆን ልጁ ያለውን እዛው የትኛው የህፃኑ አባት እኔ እንግዲህ እነሱ አድራሻው ምኑን ሰጥቻቸዋለሁ። እነሱ የያዙትም አያዙትም ማቀው ነገር የለም። የተደወለልኝም ነገር የለም። መልካም። አሁን እስቲ በመላው የኛ ፕሮግራም በመላው ዓለም ስለሚተላለፍ ያላችሁበት ሁኔታ ምን ይመስላል? ከዚህም በተጨማሪ የሚያስተላልፉት መልእክት ያ የምታወኝም እንዳያችሁኝ ይሄ ነው አላማ እንትኔን የምታወት በጣም የነኚህ ልጆች አድገው የአገር ገዥ ይሆናሉ በማለት ወደ ሌላ እንትን እንዳለ አስለማመዳቸው ብዬ ሰው እኮ አፍን አድርጌ ያስኳቸው ነገ አድገው እነኚህ ተምረውም አላማ ይኖራቸዋል ብዬ ነው አፍኘው ዝም ብዬ ያስኳቸው። ስምንት ቤተሰብ ማለት አንድ ሰው ማስተዳደር ይከብዳል። ቤትም አሁን ባጣ አቅም ቢኖረኝ ኖሮ ተከራይቶ ይቀመጣል አይደል? ስላጣው ስለቸገረኝ ነው። ምንም ስለሌለኝ ተጅ ወዳፍ ስለሆንኩ ምንም ስለሌለው ተኔ ጋር እየተጎዱ ያሉትና ቁጭ ያሉት አጠገቢ ያስኳቸው ተቸግሬ ማስቸግራቸው ለዛ ነው። የመጠለያ ነገር ችግር ሆኖብኝ የምለብሰውስ ያለቻውን ጉትቶንም ለብሻ ታድራለሁ። የመብላት ቤትን ማጣት ማለት በጣም ይከብዳል። ምትጎርሰው ምትበላው ያስቸግራል። መጠለያ ማለት ትልቅ ህይወት መምሪያ። የመጠለያ ማጣት የትም አስፋልት ላይ መተኛት ማለት በጣም በጣም ይከብዳል። ኔተቲ ለመናገርም ልሳንና ቃላት ያጥረኛል። የኔ አሁን በጣም በጣም የቸገረኝና ተመንገበገበ አንጣር ነኝ እንደሱ አድር ይደርስብኛል የማለት ነው። ይችም ተማሪ ነገ ጭንቅላቷ ወደ ሌላ እንዳይሄድብኝ ብዬ ነው አይዞሽ በርቺ እያልኩ ማጥናናት። እንደ ሌላ ልጅ አይደለችም ልጄ። በጣም ጭንቅላቷ እንዳይቀረጥብኝ ወደ ሌላ አላማ ውስጥ እንዳገባብኝ ብዬ ነው እያባበርኩ ያለሁት። በቃ ተቸግሬ ማስቸግራቸው በጣም በጣም ሜዳው ገደል ሆኖብኛል። አሮጌ መኪና ውስጥ መግባት ማለት በጣም ይከብዳል። ለመናገርም ደግሞ ይከብደኛል። እኔ ልሳን ያዘነ ቃላትና አነጋገር ይከብደኛል ያጥረኛል። በጣም በጣም ከብደኛል። እኔ እንጃ ለመናገር ቃላት ያጥረኛል ይከብደኛል። ስለዚህ ኢትዮጵያ ህዝብ እንዲረዳው ተስተላልፉት ማለት ነው። አይ ኢትዮጵያ ችግሬን አይታችሁ ያለሁበትን አይታችሁ እንድትተባበሩኝ እንድረዱኝ
ያለሁበትን አካባቢ ያለሁበትን ችግሬን ያለሁበት መኪና ውስጥ አሮጌ መኪና ውስጥ ገብቼ 7 ልጅ 8 ልጅ ማለት ቀላል አይደለም። ያላችሁኝ እንድትተባበሩኝ ያላችሁን ምስጋና ማቀርበው ይሄንን ማለት እኔ በጣም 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 ከፍ ያለ ምስጋና ነው ማቀርበው። ይሄ ለራሴ ለኔ ትልቅ ክብሬ ነው። ይሄ ራሱ ለኔ ትልቅ ክብር ነው። ለኔ ማንንም ያላየኝን ቀበሌው አካባቢው ያላየኝን እናንተ መጣችሁ ማየት ለኔ ትልቅ ነገሬ ነው። በጣም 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 ንንጃ ይሄንን ነው እኔ አሁን ለመናገር ይከብደኛል። ንንጃ ያጥረኛል ቃላት። አይዞት ለኛ ተመልካቾች ሁሉ ዓለም ስለሆነ በርካታ ደጋግ ኢትዮጵያውያን ስላሉ በሳምንት ውስጥ መፍትሄ ያገኛሉ ያስባችሁት ይሳካላችሁ። ለኛ በተመልካቾቻችን ስለምንተማመን ነው ተመልሰን ደግሞ ለምስጋና የምንመጣው ይሆናል። አይዞት። እሺ እሺ በጣም አመሰግናለሁ። እድሜና ጤናችሁን ያቆይልኝ ጤናችሁን ይስጥልኝ። የማረፊያ ማጣት ማለት ከባድ እጦት ነው። ከባድ ህይወት ማጣት ነው። ማረፊያ ማለት ህይወት ናት። ምንም ቢሆን ምንም በማረፊያ ነው የሚያምረው። የትም መቅረት ማለት እኔ ለኔ እናንተ ተላያችሁን ትልቅ አሁን እኔ ለምን አሁን አልሞትም ለአሁን ለምን አልሞትም? እናንተ አይታችሁኛል። እድሜ ይስጥልኝ፣ ክፉ ያንቃብኝ፣ ይኑሩልኝ። እንጃ እንዲህ ቃላት ያጥረኛል ለመናገር በጣም እንጃ። ልጆችም ጭንቅላታቸው እንዳይቀረጥብኝ እያልኩ የሆዴን አውጥቻ ላወራ ከብደኝ። ለዛ ነው እስካሁንም ዝም ብዬ ሁለት ወር ማይፈጅብኝም ኖሯል እናንተን እንደዚህ እንትን ብል እስታሁንም ሁለት ወር ቀርቶ አንድ ቀን አላድርም ነበር። ማረፊያ መላዩ ላይ ነበር። ደግሞ የወደፊቴን እናንተ እያላችሁ ምንም አልሆንም። አሁን ዓለም ውስጥ እንዳለሁ ነው የምቆጥረው። እናንተ ተጎኔ እያላችሁ ዓለም ውስጥ ያለሁ ነው የሚመስለኛው። ደጋግ ኢትዮጵያውያን እና በሀገር ውስጥም ውጭ የፕሮግራም ባለም ስለሚተላለፍ ለእነሱ የምታስተላልፊ መልእክትም እንደናችን ዩኒቨርሲቲ ተማሪሽ ተማሪ እንደመሆንሽ መጠን ነገ ትልቅ ዜጋ ሆነሽ ሀገርሽን ለመጥቀም የምታስተላልፊ መልእክት ምንድን ነው? ያው የኢትዮጵያ ሕዝብ ያለንን ሁኔታ አይቶ ተመልክቶ እንዲያግዘና ያለንበት ሁኔታ በቤት እጦት የቆመ መኪና ውስጥ ነው ያለነው ቢተባበርና ያቅሙን ቢረዳ እንትን መልእክቴን አስተላልፋለሁ። ስለዚህ እናንተን ለማግኘት የሚፈልጉ ተመልካቾቻችን ስልክ ቁጥራችሁንና የባንካችሁን ቁጥራችሁን መግለጽ ትችላላችሁ። ያው የአልማዝ ስልክ ማለት የእናታችን ስልክ 0920592071 ነው። አማራጭ ስልክ እሺ፣ የአሁኑ የእሷ የአልማዝ ስልክ 0920592071 ነው። አማራጭ ስልክም አለ 0947493934 0947493934 ነው። በኢትዮጵያ ንግድ ባንክ ቁጥራችን 1345180536 ነው። ደግሞ አለው 1345180536 ነው። ያላችሁን ብትተባበሩ መልእክቴን አስተላልፋለሁ። በመላው ዓለም የምትገኙ የተከበራችሁ ክብራትና ክብራን ተመልካቾቻችን እንደተመለከታችሁት ወይዘሮ አልማዝ ተክለ ጻድቅ ከሰባት ልጆቿ ጋር በዚህ በአነስተኛ መኪና ውስጥ ጎዳና ወድቀው ነው የሚገኙት። ስለዚህ ሁላችሁም ድጋፍ እንድታደርጉላቸው በዚህ አጋጣሚ መልእክታችን እናስተላልፋለን። እኔ በመላው ዓለም
ጥሪ ሳቀርብ ሁላችሁም አሜሪካም ያላችሁ፣ ካናዳ፣ አውስትራሊያ፣ አረብ ሀገራትም ከዚህም በተጨማሪ መዲናችን አዲስ አበባና የተለያዩ ክልሎች ላይ ድጋፍ ታደርጋላችሁ፣ ለነዚህ ቤተሰቦች ድጋፍ እንድታደርጉ መልእክቴን አስተላልፋለሁ። ወይዘሮ አልማዝ ተክለ ጻድቅ ቆምላችሁን በቀጥታ ለማግኘት የምትፈልጉ ተመልካቾቻችን 0947 493934 0947 493934 ወይንም ደግሞ በ0920 592971 እየደወላችሁ በቀጥታ ማግኘት ትችላላችሁ። ከዚህም በተጨማሪ ደግሞ በኢትዮጵያ ንግድ ባንክ ማለትም 1345180536 1345180536 ማለትም ወይዘሮ አልማዝ ተክለ ጻድቅ ብላችሁ በኢትዮጵያ ንግድ ባንክ የላካችሁ የዜግነት ግዴታችሁን እንድትወጡ ከወዲሁ መልእክታችን እናስተላልፋለን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የካሜራ ባለሙያችን እያ ፍቃዱ ነበር። እኔም ተሻገር ጣሰው አስተናገርኳችሁ። ደስ የሚል ጊዜ እመኝላችኋለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።